صلى الله عليه وسلم وعلى من تبعهم بإحسان إلى يوم الدين وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته. እንግዲህ ሁላችሁም እዚህ ያለ ነው እዚህ የሌለ ነው የምንታየው የማንታየው በያለንበት ሙስሊሞች እንዲሁም ሰላም ፈላጊዎች በያላችሁበት በቅርብ ጊዜ ዘንድሮ በኢትዮጵያ በኦሮሚያ ክልል በሸገር ከተማ የተከሰተውን ክስተት የመስጂድ ፈረሳ ታይቶ በማይታወቅ ሰምተንም በማናውቀው አስደንጋጭ ሁኔታ ተፈጥሮብን ምን ላይ እንደነበርን ምን ላይ እንደደረስ ለሁሉም ግልጽ ነውና ከውጭም ሆናችሁ ከውስጥ እኛን ለማገዝ ራሳችሁን ለማገዝ የአላህ ቤት ለምን ይፈርሳል ብላችሁ ከኛ ጋራ ድምፅ የሆናችሁልን ነሲሓ ወይንም ምክር የሰጣችሁን ከዚህ ጋራ ተያይዞ ሸሂድ የሆኑት ልጆቻችን ውድ ነፍሳቸውን የሰወቱት ያጡት ልጆቻችንን ቤተሰቦቻቸውን ለመጥናናት ያደረጋችሁት ሁሉ በተለይ ኢትዮጵያ ህዝበ ሙስሊም በአንድነት ሳትላዩ ሳትከፋፈሉ በፍቅር በሰላም ፍጹም ሰላማዊ በሆነ መልኩ ከኛ ጋራ ስትቆሙ የነበራችሁ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ምስጋና ላቅ ያለ መሆኑን ለመግለጽ ወዳለሁ። በጣም አመሰግናለሁ። አላህ ያመሰግናችሁ። ሸሂድ የሆኑትን ልጆቻችን አላህ በጀነት ይቀበላችሁ። ቤተሰቦቻቸውን ዘመድ አዝማዶቻቸውን እንዲሁም መላው ሙስሊምን መጥናናትን ሰብርን አላህ ይወፍቀን። ከዚህ ሁሉ አልፎ ተርፎ ሀገራችን በሰላም የታወቀች በመቻቻል የታወቀች ከመቻቻል አልፋ በዚች ሰዓት ደግሞ በዚህ በለውጡ ጊዜ ከመቻቻል ወደ መተባበር ወደ አንድነት የተሸጋገረች አንድነታችን ለመፈታተን ትብብራችን ለመፈታተን የምጥሩ ሸይጣኖች በር ሳንከፍት አንድነታችን ተጠናክሮ ሁሌ እንደምናደርገው ሁሉ እንድንቀጥል ያገዛችሁን የተለመደውን ጨዋነት ስታደርጉ የነበራችሁ የኢትዮጵያ ልጆች የኢትዮጵያ ሙስሊሞች ምስጋናችሁ እጥፍ ድርብ ይሆናልና አሁንም እንደተለመደ ከኛ ጋራ
ከብቸኛው ተቋማችሁ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጎን ስትቆሙ እንደነበረ ሁሉ ሳንላይ ለሚመጣ ሁሉ ትግራችን በአንድነት ፍጹም ሰላማዊ በሆነ መንገድ መሄድ እንደምንችል አሳይታችሁን እናርና አሁን በአላህ ፈቃድ እንደሁም በእናንተ በሁላችሁም ትብብርና ትዕግስት ውጤት ላይ ደርሰን ይሄው ወደነበርንበት ሰላማዊ ፍቅር አንድነት መስጂድ ግንባታ መድረሳ ግንባታ የአላህ ቤት ግንባታ ተመልሰናል የምል ኢንሻአላሁ ተዓላ ይሄንንም በአላህ ፈቃድ ማንኛውም ነገር አላህ በቁርአኑ እንዳለ ወአምሩሁም ሹራ በይነሁም በመለው በመክክር በመነጋገር በመቀራረብ በመወያየት መፍትሄ እንደተገኛና ይሄንኑ መፍትሄ ሙሉ ዝርዝር ወንድማችን ታዋቂ ኡስታዝ አህመድ ዲን ጀበል የፕሬዝዳንቱ የአደረጃጀትና የማህበራዊ ጉዳይ ተጠሪ ሙሉ ጽሑፍን ያነቡልናል። ይህንን ኃላፊነት ሰምተን ላልሰሙት አካል ሁሉ ኢንሻአላሁ ተዓላ ለመዳረስ ሁላችንም ኃላፊነቱን አጎናጽፈን ነው ከዚህ ቤት የምንወጣና ስለዚህ ለዚህ ያበቃንን አላህ ምስጋናችን እጥፍ ድርብ ነውና ወደ ዝርዝር ሳልገባ ዝርዝሩን ከጽሑፉ የምትሰሙ ይሆናል። ደጋግሜ ልጆቻችን አላህ በጀነት ይቀበላቸው ልጆቻችን ጎን ደግሞ ቤተሰቦቻቸው ጎን መቆም እንደጀመርን አካውንቱ ተከፍቷልና ሁላችንም ተረባርበን አካውንታቸው ላይ እናስገባለን። እንድሁም የምገነቡት መስጂዶች ኢንሻአላሁ ተዓላ ባሸሂድ ልጆቻችን ስም የምገነባ እና በነሱ ስም የምንገነባ መሆኑን ከወዲሁ ለመግለጽ ወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላሂ ረህማኒ ረሂም። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ መግለጫ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የተከበሩ ሼክ ሀጂ ኢብራሂም ቱፋ የተመራ ልዑክ፣ በኦሮሚያ ክልላዊ መንግስት ፕሬዝዳንት የተከበሩ አቶ ሽመልስ አብዲሳ ጽህፈት ቤት በመገኘት በሸገር ከተማ እየተከናወነ ባለው የመስጊድ ፈረሳ ጉዳይ ላይ 5 ሰዓታት የፈጀ ውይይት አድርገናል። በውይይቱ ላይ ከኦሮሚያ የሃይማኖት ተቋማት ጉባኤ አባላት የተገኙና የኦሮሚያ ክልል ከፍተኛ አመራር አባላት ተገኝተዋል። በውይይቱ ላይ የልዑኩ አባላት በሸገር ከተማ ስለፈረሱት መስጂዶች ጉዳይ በዝርዝር ማብራሪያ ሰጥተዋል። በውይይቱ ላይ ከተነሱት ነጥቦች መካከል በሀገራችን የተለያዩ አካባቢዎች የመስጂድ መሬትን በህጋዊ መንገድ የማግኘትና የመስራት እንዲሁም ለተሰሩ መስጂዶች ካርታና የማስፋፊያ መሬት የማግኘት ሁኔታ ላይ በርካታ ችግሮች እንዳሉ በዝርዝር ተብራርተዋል። ሸገር ከተማ አስተዳደር ከፕላን ውጭ ተሰርተዋል ያላቸውን መስጂዶች ለማፍረስ ሲነሳ የሚመለከተውን የእስልምና ጉዳዮች አካላትን እንዳላወያየ እንዲሁም በጉዳዩ ላይ እንወያይ በሚል በተደጋጋሚ ጊዜ የቀረቡትን ጥያቄ ተቀብሎ ለመወያየት አለመሞከሩ ተገቢ አለመሆኑን በቅሬታ መልክ ቀርቧል። ህዝበ ሙስሊሙ የሸገር ከተማ መስጂድ ፈረሳ ጋር በተያያዘ በተፈጠሩት ሁኔታዎች እጅጉን መጎዳቱና ማዘኑን በማብራራት ተገቢውን ካሳና የሞራል ሕክምና እንደሚያስፈልገው ተጠቅሷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ሆነ ህዝበ ሙስሊሙ በየትኛውም የሀገራችን ክፍል ከተሞችን ለማዘመን የሚደረገውን እቅድን ልማትን ሆነ እድገትን የሚደግፈው እንጂ የሚቃወመው እንዳልሆነ፣ ሆኖም በእቅዱ በቂ የእምነት ተቋማት ለአማኞች ማቅረብንና እቅዱ ሰው ተኮር መሆን እንደሚገባው ተብራርቷል። የሸገር ከተማ አስተዳደር ውስጥ ያለ ፕላን እና ህጋዊነት ተሰርተዋል በሚል የፈረሱት 22 መስጂዶች መሆናቸውን በመጥቀስ ለህዝበ ሙስሊሙ የመስጊድ ጥያቄዎች በሙሉ አፋጣኝ መፍትሄ እንደሚገባ ተብራርቷል። ቀደም ብሎ በጉዳዩ ላይ ከጅምሩ በመነጋገር መፍታት እየተቻለ እስከ ትናንትና ውለድ ድረስ
مسل ويد سايد درج مسجدوتشن ولا مفرس بمجباتو بمنجستن حزب مكاكل كريتا فدرو قدايوس كنفس ماتفات ممراتو جيجي معسازن مهونون تتكسوان إذا تتعقالات سلامي مسلموتشن مسلموش لاي بكتتا بمتكوس مسلموتشن مجدلات شونا ماكسولات شو تقبي على مهونون انديهم نسوخان لاي بمتكوس يقدلونا يقصوا العقالات بهج تتياكي انديهونو تتيقوان እንዲሁም ከጉዳዩ ጋር የተያዙ በርካታ ዝርዝር ነጥቦች ተነስተው ለአምስት ሰዓታት የፈጀ ውይይት ተደርጓል። በውይይቱ ማጠቃለያ ላይ ከኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የተጠቀሱት ነጥቦች የሚከተሉት ናቸው። አንደኛ ቀደም ብሎ በጉዳዩ ላይ ውይይት አለመደረጉ ስህተት መሆኑን፣ ሁለተኛ በተፈጠረው ሁኔታ ህይወታቸው ላጡ ሙስሊሞች ማዘናቸውን፣ ሶስተኛ የሸገር ከተማ የሃይማኖትን እሴት መሰረት አድርጎ እንደሚገነባና እስልምናን ጨምሮ የሌሎች ቤተ እምነቶች ተቋማትን በብዛት በሸገር ከተማ ፕላን ውስጥ እንደተካተቱ፣ አራተኛ አስፈላጊውን የቤተ እምነት መስሪያ መሬቶችን በፕላኑ መሰረት ለምእመኑ እንደሚሰጥና በቆርቆሮ ሳይሆን የከተማዋን ፕላን በሚመጥን መልኩ በርካታ ዘመናዊ መስጂዶች በከተማው እንዲሰሩ እንደሚፈልጉ፣ አምስተኛ በሸገር ከተማ ላይ በሀገር ደረጃ ሊጠቀስ የሚችል ትልቅና ዘመናዊ መስጂድና ለሌሎች ቤተ እምነቶች ተቋማት መስሪያ ቦታ እንደሚሰጥ፣ ስድስተኛ በሸገር ከተማ ለእስላማዊ ዩኒቨርሲቲ ግንባታ መሬት የሚሆን እንደሚሰጥ፣ ሰባተኛ ሸገር ከተማ ከ20 እስከ 30 ሚሊዮን ነዋሪዎች ያላት ዘመናዊና በፕላን ብቻ ግንባታ የሚካሄድባት ከተማ ሆና ለመገንባት ህገወጥ ግንባታን መከላከል የተገነቡትን ህገወጦችን ማፍረስ እንደሚቀጥል፣ ለዚህ ደግሞ የእምነት ተቋማት ተባባሪ እንዲሆኑ እንደሚፈልጉ መጥቀሳቸው፣ ስምንተኛ እንዲሁ መሸገር ከተማ ፕላን ወደ ተግባር እስኪገባ ድረስ ሙሉ ለሙሉ መኖሪያ ቤቶች ባልፈረሱባቸው አካባቢዎች ለሚኖሩ ሙስሊሞች በጊዜያዊነት የሚሰግዱባቸው መስጊዶች የኦሮሚያ ክልል መጅሊስና የሸገር ከተማ አስተዳደር በጋራ በመነጋገር መስጂድ መስሪያ ቦታ እንዲያዘጋጁ፣ ዘጠነኛ መሸገር ከተማ ማስተር ፕላን በመጪው ሐምሌ ወር ወደ ተግባር ማዋል ከመጀመሩ በፊት በማስተር ፕላኑ ላይ ለእምነት ተቋማት የተዘጋጀውን ስፍራዎችን የሙስሊም ተወካዮች ከክልሉ መንግስት ጋር በጋራ ቀድመው ፕላኑን እንዲመለከቱና እንዲያረጋግጡ፣ አስረኛ በሸገር ከተማ ህዝበ ሙስሊሙ ያቀረባቸውና የሚያቀርባቸውን የመስጊድ ጥያቄዎች በፕላኑ መሰረት ምላሽ እንደሚሰጥ፣ 11ኛ ሸገር ከተማን ጨምሮ በመላ ኦሮሚያ ክልል ከዚህ ቀደም ሲደረግ እንደነበረው የእምነት ተቋማትና የመቃብር ስፍራ መስጠት እንደሚቀጥል፣ 12ኛ በሸገር ከተማ ውስጥ ካሉት 800 የሁሉም የእምነት ተቋማት መካከል 656 የሚሆኑት ከፕላን ውጭ የተሰሩ በመሆናቸው እነዚህ የሚገነባውን ከተማ ፕላን የማይመጥኑትን የተለያዩ ቤተ እምነቶችን ወደ ህጋዊና ከተማውን ወደሚመጥኑ ተቋማት ለመተካት የሚደረገውን ሂደት የኦሮሚያ ክልል መጅሊስ ባለበት የኦሮሚያ ክልል የሃይማኖት ተቋማት ጉባኤ አቅሙን በማጠናከር በውይይት የእምነት ተቋማቱ ራሳቸው መፍረስ ያለባቸውን እንዲያፈርሱ እንጂ አሁን በኋላ መንግስት በራሱ ማፍረስ እንደሚያቆም፣ እነዚህ ነጥቦች የተነሱ ሲሆን የእስረኞችን እና የተጎዱ ሙስሊሞችን አስመልክቶ ካለፉት ሁለት ሳምንታት ጀምሮ እስከ ትናንትና ድረስ የታሰሩት ሙስሊሞችን መፈታትን አስመልክቶ ዛሬ ከቀኑ 9 ሰዓት ላይ ከፌዴራልና አዲስ አበባ ፖሊስ አመራሮች ጋር ውይይት ይደረጋል። ያለምንም ልዩነት የታሰሩ ሙስሊሞች በጠቅላላ እንደሚፈቱ እንጠብቃለን። አላሁ አክበር። ሁለተኛ፣ ባለፉት ሁለት ሳምንታት በአንዋርና ኑር መስጂድ በሸገር ከተማ የፈረሱትን መስጊዶችን በመቃወም ላይ እያሉ የተገደሉ ሙስሊሞችን ቤተሰቦች አላህ መጽናናቱን እንዲሰጣቸው፣ ለሟቾች ደግሞ አላህ የሸሂድነትን ደረጃ እንዲለግሳቸው እየተማጸንን በሸገር ከተማ በፈረሱት መስጊዶች ምትክ ከሚሰሩት መስጊዶች መካከል የሸሂዶች መስጂድ ተብሎ እነርሱን ለማስታወስ ይሰየማል። በመስጂዱ ቅጥር ግቢ ውስጥም የሟቾች ስም ዝርዝር በጉልህ በሚታይ መልኩ ይጻፋል። ሶስተኛ፣ ባለፉት ሁለት ሳምንታት በሸገር ከተማ ለፈረሱት መስጂዶች ጋር በተያያዘ በተፈጠሩት ሂደቶች ጉዳት የደረሰባቸው ሙስሊሞችን ህዝበ ሙስሊሙ በመደገፍና ከጎናቸው በመሆን እንዲያግዛቸው ጥሪያችን እናስተላልፋለን። የመግለጫው ሙሉ ቃል ይህን ይመስላል። እናመሰግናለን። ጨርሰናል። ዝርዝር ማብራሪያዎች አይኖሩንም። ከውጭ ሀገር የመጡ የማሌዥያ ሀገር አልጋ ወራሽና የዛ ሀገር ሙፍቲ ቀደም ብሎ በተያያዘ ፕሮግራም የኢትዮጵያ እስልምና ጉዳዮችን ለመጎብኘት እየጠበቁ ነው የሚገኙት። ከአንድ ሰዓት በላይ አቆይተናቸዋል። አሁን ወደ እነሱ ስለምንሄድ የመግለጫውን ሙሉ ቃል ተቀብላችኋል። በዚህ መሰረት የተስማማንባቸው ነጥቦችን በዝርዝር ወደ ተግባር ለማዋል
የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት እንደዚሁም የሚመለከታቸው አካላት ተከታታይ ሌሎች ሂደቶች እንደሚኖሩና እንደተጠቀሰውም በዋናነት እስካሁን ፌደራል መጅሊስ ይዟቸው የነበሩ ጉዳዮችን ወደ መሬት የማውረድ ያፈጻጸም ጉዳይ ስለሆነ በዋናነት የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ባለቤት ሆኖ እንደከዚህ ቀደሙ ከኦሮሚያ የሃይማኖት ተቋማት ጉባኤ ጋር እያንዳንዱን አፈጻጸም ወደ ተግባር ያውላል። የፌደራል እስልምና ጉዳዮችና ትናንት የተሳተፈው ልዑክ አዲሱን ማስተር ፕላን በማየት የትኛው ቦታ ለመስጂዶች እንደተያያዘ የማረጋጋት ስራን በሚቀጥሉት ቀናቶች የምንሰራ መሆኑን ለመግለጽ እንወዳለን። ስለሰማችሁና መሰግናለን። ይሄን ይመስላል መግለጫችን። ሰላም አለይኩም ወራህመቱላሂ ወበረካቱ።